በክርስቶስ ኢየሱስ የተወደዳችሁ ውድ ወገኖቼ ባላችሁበት ሁሉ የእግዚአብሔር ጸጋ ሰላም በረከቱ ይድረሳችሁ ለማለት እወዳለሁ በዚህ ሰዓት ከእግዚአብሔር ቃል ላይ አብረን የምንመለከተው አረስቱ የሚለው የእግዚአብሔር የሰራዊት አለቃ ይላል የእግዚአብሔር የሰራዊት አለቃ ሰሞኑን ስናይ ከነበረው በተስፋው ምድር ዳርቻ ከሚሉ አረስቶች ይሄኛው አምስተኛው አረስቱ ነው ጸሎት በማድረግ ወደዚህ ወደ እግዚአብሔር ቃል ጥናት እንገባለን እግዚአብሔር አምላካችን ሆይ የሰማይና የምድር ፈጣሪ ሁሉን የምትችል ሩሩ አባታችን እጅግ አርገን እናከብረሃለን እናመሰግንሃለን ስለ ምህረትህ ስለ ወደድከን ሁሉ ጊዜ በታማኝነት ስለመራህን እጅግ እጅግ አርገን እናከብረሃለን ተመስገን አባት ሆይ በደል ስንፍና ድካማችንን ይቅር እንድትል እንለምንሃለሁ እነሆ ህዝብህን የመራህ አምላክ እኛንም በዚህ በመጨረሻው ዘመን የምንኖረውን ህዝብህን እንድትመራን እንድትባርከን መንገድህን እንድታሳየ እንለምንሃለሁ ደግሞም እኛም ለአንተ ታማኝ እንድንሆን መንፈስ ቅዱስህ እንዲባርከን ለምንሃለሁ ይህን ቃልህን ስንሰማ አይኖቻችን ልቦቻችን እንዲከፈቱ አእምሮችን እንዲከፈት ወደ አንተ እንድንቀርብ እምነታችን እንዲያድግ ለምናሃለሁ በጌታ በኢየሱስ ስም አሜን የእግዚአብሔር የሰራዊት አለቃ ከመጽሐፍ ቅዱስ ላይ ኢያሱ ምዕራፍ አምስት ከቁጥር 13 ጀምሮ ያለውን የእግዚአብሔርን ቃል አነባለሁ ኢያሱ በያርኮ አጠገብ ሳለ ቀና ብሎ ሲመለከት የተመዘዘ ሰይፍ በእጁ የያዘ አንድ ሰው ከፊቱ ቆሞ አየ ያሱም ወደ እርሱ ቀርቦ ከእኛ ወገነህ ወይስ ከጠላቶቻችን ሲል ጠየቀው እርሱም አይደለሁም ነገር ግን የእግዚአብሔር ሰራዊት አለቃ በመሆኔ እነሆ መጥቻለሁ ሲል መለሰለት ያሱም በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው አለው የእግዚአብሔር የሰራዊት አለቃም ያሱን ጫማህን ከእግርህ አውልቅ የቆምክበት ምድር የተቀደሰች ናትና አለው ያሱም እንደታዘዘው አደረገ ይላል የዚህ የመጽሐፍ ቅዱስ ክፍል ዳራው እስራኤላውያን በገልጌላ እያሉ ነበር ጌልገላ ላይ እስራኤላውያን ተገርዘው በእግዚአብሔር ፊት ሆነው ያለ ኢያሱ በያርኮ አጠገብ ወጣ ብሎ ብቻውን ይጸልይ ነበረ ኢያሱ በእግዚአብሔር ፊት ብቻውን ነበረ በዛ ሰዓት እየጸለየ ነበረ ሲጸልይ እግዚአብሔርን እየለመነ በዚያን ጊዜ እግዚአብሔር ደግሞ ከሰማይ ተገለጠለት እግዚአብሔርን ምንድን ነው የሚለምነው የትንቢት መንፈስ ሲናገር እግዚአብሔርን ብቻችንን አትልቀቀን ይህን ከፊት ያለውን ስራ እንዴት ነው የማደርገው? ይህን ልንወርስ ያለነውን ሀገር እንዴት ነው የምንወርሰው አንተ ከኛ ጋር ካልሆንክ አንተ ካልረዳህን ብሎ እግዚአብሔርን ይማፀን ነበር ይላል የትንቢት መንፈስ ፓትሪያርክስ ን ፕሮፌትስ የሚል መጽሐፍ በዛ ቦታ እግዚአብሔር ተገልጦለት አጽናን ነው ይህ የእግዚአብሔር የሰራዊት አለቃ ሁል ጊዜ ሰዎች ፍርሃት ሲሰማቸው ሰዎች አስቸጋሪ ሁኔታ ውስጥ በሚሆኑበት ጊዜ ይገለጥላቸው ነበር በብሉ ለአጋር በዘፍጥረት ምዕራፍ 16 ከቁጥር 7 12 ብታነቡ አጋር ከቤቷ ወጥታ ፈርታ ልጄ ይሞትብኛል ብላ ልጇን ከአንዲት ቁጥቋጦ ስራ አስቀምጣ ራቅ ብላ በምታለክስበት ጊዜ የሳሪያ አገልጋይ አጋር ሆይ ለምን ታለክሻለሽ ያላት የእግዚአብሔር መልአክ የተባለው በብሉ ክዳን ውስጥ ጌታችን ኢየሱስ ክርስቶስን የሚወክለው ነው ጌታችን ኢየሱስ በብሉ ክዳን ውስጥ ብዙ ጊዜ ይገለጥ ነበር ለህዝቡ ይመራ ነበር ህዝቡ ችግሩን ይፈታላቸው ነበር ነገር ግን ያኔ ነገረ ስላሴ በትክክል የተረዳ ህዝብ ስላልነበረ የእግዚአብሔር መልአክ እየተባለ ነበር የሚገለጠው ጌታችን ኢየሱስ ክርስቶስ አጋርን በዛ ክፉ ጊዜ ላይ አጽናናት ልጇ እንዳይሞትባት አደረገ ዮሐንም ምንጭ አሳያት በዛ ጨው ባለ ምረበዳ ለዚሁም ይህ የእግዚአብሔር መልአክ የተባለው ለአብርሃምም ተገልጦ ነበር በዘፍጥረት ምዕራፍ 22 ላይ አብርሃም ልጁን ሊሰዋ ሲል ከቁጥር 11 እስከ 12 ብታነቡ ያ የእግዚአብሔር መልአክ አብርሃምን ጠራው አብርሃም ሆይ ልጁን አትጉዳው አለው አብርሃም በዛን ጊዜ ከፍተኛ ጭንቀት ውስጥ ነበረ ግን በጭንቀት ውስጥም ቢሆን ለእግዚአብሔር እየታዘዘ ነበር ይህን ሰው ሊረዳው እግዚአብሔር ተገለጠ ጌታችን ኢየሱስ ክርስቶስ ተገለጠ ተው ልጅህ አይደለም የሚሞተው እኔ ነኝ መጥቼ የምሞተው እኔ የምሰዋው እኔ ነኝ በጉ አለ ጌታ ኢየሱስ አብርሃምን አጽናን ነው የእግዚአብሔር የሰራዊት አለቃ ለዚሁም በኮሬብ በሳት አምሳል ለሙሴ የተገለጠው የእግዚአብሔር መልአክ ነው ይላል እንዲሁ ተራ መልአክ አይደለም ልዩ ከመልአክት የበለጠ አምላክ የሆነው ጌታችን ኢየሱስ ክርስቶስ ነው በዘጻዓት ምዕራፍ 3 ቁጥር 2 ላይ ስንመለከት እግዚአብሔር መልአክም ሙሴ ሙሴ ብሎ ጠራው ይላል ከታች ደግሞ ስትመለከቱ እግዚአብሔርም ሙሴን እንዲ አለው ይላል ስለዚህ በአንዳንድ ስፍራ የእግዚአብሔር መልአክ ይባላል በአንዳንድ ስፍራ ደግሞ እግዚአብሔር ይባላል እየተቀያየረ ይጠራል የእግዚአብሔር መላክ የተባለው እግዚአብሔርም እየተባለ እየተቀያየረ ይጠራበታል በእነዚህ ሁለት ስሞች ጌታችን ኢየሱስ ክርስቶስ ሙሴን የጠራው እሱ ነው ለትልቅ ዓላማ ያጨው እሱ ነው ለዚሁም ለእስራኤልም ተናግሯል ለጌዲኦን ተናግሯል በመሳፍንት ምዕራፍ 6 ከቁጥር 11 እከ 16 ላይ እግዚአብሔር ቃል ለጌዲኦን ሲናገር የእግዚአብሔር መልአክም አንተ ብርቱ ጀግና አለው ይላል ከታች ደግሞ ስትመለከቱ እግዚአብሔርም እንዲህ አለው ይላል በብሉ ክዳን ጌታችን ኢየሱስ ክርስቶስ ሲገለጥ የእግዚአብሔር መልአክ እየተባለ ይገለጥ ነበር ዋናው ቁም ነገሩ ጌዲዮን በዛ ሰዓት ተስፋ ቆርጦ ተደብቆ ፍልስጤማውያንን ፈርቶ በአውድማ ውስጥ በወይን መጭመቂያ መርገጫ ውስጥ እህል ይወቃ ነበር ተደብቆ ማለት ነው ያኔ ነው የእግዚአብሔር መልአክ የተባለው ጌታችን ኢየሱስ ክርስቶስ ለጌዲዮን የተገለጠለት ህዝቡን ከፍልስጤማውያን ጭቆና ከፍልስጤማውያን አገዛዝ ነፃ እንዲያወጣ እግዚአብሔርን ስም በእስራኤላውያን መካከል እንደገና ከፍ እንዲያደርግ እግዚአብሔር አስነሳው እግዚአብሔር ጠራው በዛ ሰዓት ኢያሱ ቅድም ነው። በኢያሱ ምዕራፍ አምስት ላይ ብቻውን ሆኖ በእግዚአብሔር ፊት ሲጸል ያሳሰበውን ነገር ለጌታ ሲናገር እግዚአብሔር መልአክ ተገለጠለት የእግዚአብሔር የሰራዊት አለቃ ጌታችን ኢየሱስ ክርስቶስ ተገለጠለት ኦ ወገኖቼ ጌታችን ዛሬም ሕያው ነው ጌታችን ዛሬም ጸሎትን ይሰማል ጌታችን ዛሬም ይገለጣል ህዝቡን ያስባል ጌታ ብንጸሊ ፊቱን ብንፈልግ ከክፉ መንገዳችን ብንመለስ ንስሐ ብንገባ እግዚአብሔር ከሰማይ ሆኖ ይሰማናል ጸሎታችንን ይሰማል ምድራችንን ይፈውሳል እግዚአብሔር በደላችንን ይቅር ይላል እያሱ እግዚአብሔርን ይፈልግ ነበር ከያርኮ ትዩ በያርኮ ሳለ እንዴት ነው ከፊቴ ያለውን ስራ መወጣት የምትችለው እባክህን አንተ ከፊታችን ቀደምልን ብሎ ነበር እግዚአብሔርን የሚለምነው የነበረው ሙሴም እንደዛ አድርጎ ነበር በዚህ ሰዓት ምዕራፍ 33 ውስጥ እስራኤላውያን እግዚአብሔርን በበደሉ ጊዜ ያን የወርቅ ጥጃ ባመለኩ ጊዜ እግዚአብሔር እኔ ከእንግዲህ ወዲህ ከዚህ አንገተ ደንዳና ህዝብ ጋር አልወጣም ብሎ ነበር ግን ሙሴ ምን አለ አንተ ከኛ ጋር ካልሆንክ አንተ ከኛ ጋር ካልወጣ ከዚህ ስፍራ አታውጣን አታውጣን ኦ ምንኛ ጥበብ ነው ወገኖቼ ዛሬ እግዚአብሔር ልኮን አለ እግዚአብሔር ከፊታችን ወጥቶ ብለን ብዙዎቻችን አንጠይቅም መልካም የመሰሉንን ጎዳናዎች ይዘን ሩጫ ነው ምንያያዝም እግዚአብሔርም መጠየቅ አንተ ከፊቴ ካልወጣ ይቅርብኝ ማለትም አልተለማመንም ብዙዎቻችን ስጠኝ ነው እንጂ እዚህ ስፍራ ሊሄድ ነው እንጂ ይሄን ላግኝ ነው እንጂ ቆም ብለን እግዚአብሔር ሆይ ፈቃድ ነው አንተ ከፊቴ ተወጣለ ሆይ ያላንተ ጉዞ ብጀምር ይላል አንድ መዝሙር ተሰነካክሎ በመንገድ ይቅር በጅምር ይቅር ይላል እኛ ግን ብዙዎቻችን አት ያሰብነው ነገር ይሳካ ነው እንጂ የምንለው እግዚአብሔርን ቆም ብለን አንተ ከፊቴ ውጣ ከፊቴ ካልወጣ ከዚህ ስፍራ አታስወጣኝ አንተ ካላከኝ ዳልንቀሳቀስ እርዳኝ የሚል እምነት ብዙዎቻችን የለንም እግዚአብሔር ይርዳን ግን እግዚአብሔር የሰራዊት አለቃ ያኔ ለሙሴ ተገለጠ እግዚአብሔር ራሱ መለሰለት ግዲያውስ አልወቴ ካንተ ጋ ይሆናል ካንተጋ ጋ ወጣለሁ አሳርፋሃለውም ሃሌሉያ አሳርፋሃለሁ እረፍታችን እግዚአብሔር ከኛ ጋር ከወጣ ረፍታችን ጌታ ከኛ ጋር ከሆነ ነው እረፍታችን ልባችን በጌታ ማረፍ የምችለው የእግዚአብሔር አን ሀሳብ ስንከተል ብቻ ነው በተስፋው ምድር ዳርቻ የምንኖር ህዝቦች በመጨረሻው ዘመን ያለን ህዝቦች በከነዓን ዳርቻ ላይ የቆምን ህዝቦች እምነት ያስፈልገናል ጸሎት ያስፈልገናል የእግዚአብሔር ምሪት ያስፈልገናል በራሳችን ይህን አለም ልናሸነፍ እንደማንችል ግልጽ ነው ተማምሎ የወጣው ጠላት ምድርን ሁሉ ሊያስት የወጣውን ጠላት እኛ በራሳችን ጥበብና ኃይል ልናሸንፈው እንደማንችል ግልጽ ነው የእግዚአብሔር እጅና የእግዚአብሔር ኃይል የእግዚአብሔር ሞገስ የእግዚአብሔር መፈራት በእኛ ላይ ሊሆን ያስፈልጋል እግዚአብሔር ለሙሴና ለእስራኤላውያን ቃል ገብተው ነበር በዘጻት ምዕራፍ 23 ላይ ከቁጥር 20 ጀምሮ ያለውን የእግዚአብሔርን ቃል ላንብ እወዳለሁ ዘጻት ምዕራፍ 23 ከቁጥር 20 ጀምሮ ያለውን ለማንበብ እወዳለሁ የእግዚአብሔር ቃል እንዲህ ይላል በምድር ከቁጥር ሀያ ነው የምጀምረው እነሆ በጉዞ ላይ ሳለህ የሚጠብቅህንና ወዳዘጋጀውልህ ስፍራ የሚያስገባልህን መልአክ በፊትህ እልካለሁ ይለ በጉዞ ላይ ሳለህ የሚጠብቅህን ደግሞ ወዳዘጋጀውልህ ስፍራ ሚያስገባህን መልአክ በፊትህ እልካለሁ እዚህ ጋር መልአክ የተባለው ጌታችን ኢየሱስ ክርስቶስ ምክንያቱም እንደኛ ቆሮንቶስ ምዕራፍ አስር ስትመለከቱ ይመራቸው የነበረው ክርስቶስ ነበር ያ አለት ክርስቶስ ነበር ይጠጡት የነበረው ከእርሱ ነበር ይላል ሁለመናቸው ነበር ክርስቶስ እርሱ የደመና አምድ ነበር እርሱ የእሳት አምድ ነበር እርሱ ውሃ የሚፈልቅበት አለት ነበር እርሱ ክብራቸው ነበር እርሱ ይመራሃል ታዲያ ቁጥር 21 ላይ በጥንቃቄ ተከተለው ሚናገረውንም ልብ ብለ አድምጠው አታምፅበት ስሜ በእርሱ ላይ ነውና አመፅህን ይቅር አይልም አለ አታምጽበት ኦ ወገኖቼ ዛሬ የእግዚአብሔር ስም ያለበት ስሜ በርሱ ላይ ነዋል ስለ ጌታችን ኢየሱስ ክርስቶስ ሲናገር ስለ የእግዚአብሔር የሰራዊት አለቃ ሲናገር የእግዚአብሔር መላክ እየተባለ በብሉ ውስጥ ብዙ ጊዜ ስለሚጠራው ሲናገር ስሜ በርሱ ላይ ነው ስለዚህ አታምጽበት ጥንቃቄ አድርግ በጥንቃቄ ተከተለው የሚናገረውንም ልብ ብለ አድምጠው ይላል ዛሬም በዚህ ምድረ በዳ በዚህ ዓለም ውስጥ በተስፋው ምድር ዳርቻ የምንኖር የእግዚአብሔር ህዝቦች በጥንቃቄ ክርስቶስን መከተል አለብን እርሱ የሚለውን ልብ ብለን ልንሰማ ይገባል በርሱ ለመመራት ፈቃደኞች መሆን አለብን በርሱ ለመመራት ፈቃደኞች መሆን አለብን እግዚአብሔር ለያሱ እኔ ከባሪያዬ ከሙሴ ጋር እንደነበርኩ ከአንተም ጋር ሆናለሁ አንተም ደግሞ አትፍራ አትደንግ ነገር ግን ወደ ቀኝም ወደ ግራም አትበል ቀጥ ብለ እኔ በምመራ መንገድ ሂድ እግዚአብሔርን መከተል የእርሱን ቃል መስማት ጥበብ ነው ሌላም መንገድ የለም ወንድሞች ናእህቶች ቁጥር 22 ላይ ዘው ዘጻት ምዕራፍ 23 የሚናገረውን በጥንቃቄ ብታዳምጥና ያልኩውን ሁሉ ብታደርግ ለጠላቶችህ ጠላት ሆናለሁ የሚቃወሙህንም እቃወማለሁ አለ ከሰማህን በመንገዴ ከሄድክ ምን አደርጋለሁ አለ የሚቃወሙህን እቃወማለሁ ለጠላቶችህን ጠላት ሆናለሁ ስለዚህ አንተ ጠላት የለም ማለት ነው ምክንያቱም እግዚአብሔር ነው ጠላት የሚሆንባቸው እግዚአብሔር ነው የሚዋጋቸው እግዚአብሔር ነው የሚዋጋልን የሚቆምልን መልአኬ በፊትህ ይሄዳል አንተንም ወደ አሞራውያን ወደ ኬጣውያን ወደ ፈሪዛውያን ወደ ከነአናውያን ወደ ኤውያውያን ወደ እያቡሳውያን ምድር ያስገባሃል እኔም ነርሱን አጠፋቸኋለሁ ብሎ ነው የተናገረው ያንን ካደረግ እርሱን ከሰማ በምሪቱ ከሄድ ቁጥር 25 ላይ አምላክን እግዚአብሔርን አምልክ በረከቱም በምትበላውና በምትጠጣው ላይ ይሆናል ይላል በረከቱ በምትበላው ላይ ይሆናል በምትጠጣው ላይ ይሆናል ያስገርማል በሽታንም ካንተ ዘንድ አርቃለሁ በምድርህም የሚያስወርዳት ወይም መካን ሴት አትኖርም ረጅም ዕድሜም እሰጥሃለሁ ይላል እግዚአብሔር እግዚአብሔርን ከሰማ የእግዚአብሔርን የሰራዊት አለቃ ጌታችን ኢየሱስ ክርስቶስን ከተከተልነው ሚያስፈራን የሚያስፈራን የሚያስደነግጠን የለም ጠላት አያስደነግጠንም እግዚአብሔር ለጠላቶቻችን ጠላት ይሆናል ረሃብ አያስደነግጠንም ጥማት አያስደነግጠንም ምክንያቱም በምትበላውና በምትጠጣው ላይ እግዚአብሔር በረከት ይሆናል ይላል በሽታንም ከአንተ አርቃለሁ ይላል በሽታ አስደነግጠንም አስፈራንም በምድርህ የሚያስወርዳት መካን ሴት አትኖርም ይላል ደግሞም ያለ ጊዜ አትሞትም ረጅም እድሜም እሰጥሃለሁ ይላል በተስፋው ምድር ዳርሻ የምንኖር የዛሬ ከነአናውያን ለመግባት ከነአንን ለመግባት በእምነት ጉዞ ላይ ያለን ሁላችን ከዚህ ጌታ ጋር መጣበቅ ያስፈልገናል እስራኤል በኃጢአቱ በምረበዳ ቢንከራተትም የሚያስገርመው ነገር ክርስቶስ ያ እግዚአብሔር የሰራዊት አለቃ ያ አንዳንዴ የደመና አምድ እየመሰለ ከዛም የሳት አምድ እየመሰለ ይመራቸው የነበረው አብሯቸው ይንከራተት ነበር የሚያስገርም አባት ነው ያለ የሚራራ አባት ተስፋ የማይቆርጥ አባት ለልጆቹ አላማ ያለው አባት ነው ያለን። በምረበዳ እንድንቀር የማይፈልግ አባት ነው ያለ ወንድሞቼ በዚህ ሰዓት ምዕራፍ 13 ላይ ከቁጥር 2 እስከ 22 ላይ እንደተነገረው ያ የደመናው አምድ እርሱ ይመራሃል እርሱ ቦታ እየፈለገ ማረፍ ያለበት ጊዜ ያሳርፋል መሄድ ያለበት ጊዜ መንገድ ያሳያል እንዴት አይነት አምላክ ነው እንዴት አይነት አምላክ ነው ወንድሞቼ እና ደግሞ ጠላት ሲመጣ ይከላከላል በዘጻት ምዕራፍ 14 ከቁጥር 19 20 ስናይ እንደዚሁም ቁጥር 23 እስከ 25 ስናይ ግብፃውያን በቀረቧቸው ጊዜ ሊያስደነግጧቸው ሊይዟቸው ወደ ዱሮ ባርነታቸው ሊመልሷቸው የተስፋ ጭላንጭላቸውን ሊያጨልሙ ሲመጡ ዲያብሎስ ተናዶ ተቆጦ ሲመጣ ያ የእግዚአብሔር የእሳቱ አምድ ከእስራኤላውያን ፊት ወደ ኋላ ዞረ በእነርሱና በግብፃውያን ሰራዊት መካከል ቆመ ጥቅጥቅ ያለ ጨለማ በግብፃውያኑ ሰፈር እንዲወርድ አደረገ አንዱ ወደ አንዱ እንዳያልፍ አደረገ እኔን አልፋችሁኝ ነው ህዝቤን የምትነኩት አለ እግዚአብሔር የሚያስገርም አምላክ ነው ወገኖች በዘዳግም ምዕራፍ ሰባት ላይ ተነገረው ምዕራፍ አረት ቁጥር ሰባት ላይ እንደ አምላካችን እንደ እግዚአብሔር እርሱ ወደኛ እኛ እንደሚቀርበው እንደዚህ የሚቀርበው አምላክ ያለው ህዝብ አለ ይላል እንደ ስትንፋሳችን የሚቀርበን ደግሞም በስንጠራ ሁሉ የሚሰማን የሚገኝልን እንደርሱ አይነት አምላክ ያለው ሌላ ህዝብ የታለ ይላል እድለኞች ነን የእግዚአብሔር ህዝቦች ስለዚህ ይህ የሰራዊት የእግዚአብሔር የሰራዊት አለቃ ሲመራን በእምነት እንመራ ወደ ሀገራችንን እንግባ ጸሎት ላድርግና ልጨርስ ጌታ ሆይ ስለ ቃልህ ክብር ይገባሃል ምስጋና ይድረስ ጌታ ኢየሱስ ስለምትመራን ተመስገን በምረበዳ በዳ ስለምትመራ በወንዝ መካከል ስለምትመራ በጠላት መካከል በድል ስለምትመራ እናመሰግናለን ተስፋ ስላለን ስለማጥለን ተመስገን ህይወታችንን ተረከብ ይህ ቃል ይፈውሰን ክብር ላንተ ይሁን በጌታ በኢየሱስ ስም Amen.